የዜጎችን የመኖሪያ ቤት ፍላጎት ለማሟላት በትኩረት እንደሚሰራ በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል የከተማ ልማት ክላስተር አስተባባሪና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል ተናገሩ። በማህበር ተደራጅተው ቅድመ ሁኔታ ላጠናቀቁ 10 ማህበራት በሆሳና ከተማ የመኖሪያ ቤት መስሪያ መሬት ርክክብ መርሃ ግብር ተካሂዷል። አክሊሉ አማረ ተጨማሪ አለው። በዛሬው ዕለት መሬት ከተረከቡት 10 ማህበራት 5ቱ የክልል አመራርና ባለሙያዎች ተደራጁበትና እንዲሁም 5ቱ በሀዲያ ዞን ደረጃ ተደራጅተው ቅድመ ሁኔታ ያጠናቀቁ ማህበራት መሆናቸው ታውቋል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል የከተማ ልማት ክላስተር አስተባባሪና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየ ወልደ ሚካኤል በክልሉ የከተሞች እድገት ፈጣን ቢሆንም መሰረታዊ ከሚባሉ ችግሮች ግን ያልተላቀቁ መሆናቸውን ገልጸዋል። ለነዋሪዎቻቸው የሚፈለገውን መሰረታዊ አገልግሎት ከማቅረብና የሚመጥንና ተደራሽ አገልግሎት ከመስጠት አንጻር ለዛ የሚመጥን መሰረተ ልማት፣ ጽዳት፣ ምቹነት ከማሟላት አንጻር ገና ብዙ መሰራት ያለባቸው፣ በአብዛኛዎቹ ከተሞች ደግሞ በግፊት ያለ እቅድ ያለ ፕላን እያደጉ የመጡ ከመሆኑ ጋር ተያይዞ የከተሜነት ደረጃን ለማሻሻል እጅግ በጣም መሰራት ያለበት እንደሆነ የከተሞቻችን ተጨባጭ ሁኔታ ያሳያል። ከፍተኛ የኑሮ ውድነት ሰለባ የሚሆኑት በአብዛኛው ከተሞች እንደሆነ ያነሱት አቶ ስንታየው ከነዚህ መካከል በመንግስት ልዩ ትኩረት ተሰጥቶ እየተሰራ የሚገኘው የመኖሪያ ቤት ሁኔታ አለመመቻቸት ዋነኛ እንደሆነም ገልጸዋል። ከፍተኛ የሚባል የኑሮ ውድነት የሚያስተናግዱት የከተማ ማዕከሎቻችን ናቸው። ከነዚህ የኑሮ ውድነት መካከል ደግሞ እንደ መንግስት ትኩረት ሰጥተን እየሰራ ነው ያለነው ዋናው የሚባለው የመኖሪያ ሁኔታ አለመመቻቸት ነው። ከተማ ነዋሪዎች ቤት ለማቅረብ በትኩረት እየተሰራ ነው ያለው። አቶ ስንታዩ አክሎም ዜጎችን የቤት ተጠቃሚ ለማድረግ በወረዳው ግብ ላይ ከፍተኛ እንቅስቃሴ የተደረጉ ከሚገኙ ከተሞች አንዷ ሆሳና ከተማ እንደሆነች ጠቅሰው ይህም በሁሉም ከተሞች ላይ ተጠናክሮ መቀጠል እንዳለበትም አሳስበዋል። ዜጎችን የቤት ተጠቃሚ ለማድረግ ባወረድነው ግብ ላይ ከፍተኛ እንቅስቃሴ እያደረጉ ካሉ አካባቢዎች አንዱ የሆሳና ከተማ ነው። ባለፈው ከሁለት ወር በፊት ለ75 የነዋሪዎች ማህበራት መሬት ማሸጋገር ችለዋል። 75 ማህበራት ማለት ወደ 1200 ለሚያህሉ ዜጎች የቤት እድለኞች ቤት መስሪያ ቦታ መሬት ባለቤት እንዲሆኑ አድርገዋቸዋል ማለት ነው። ዛሬ ደግሞ ወደ 180 ለሚሆኑ ዜጎች የቤት መስሪያ ቦታ እያሸጋገሩ ነው ያሉት። ይሄ በሁሉም ከተሞች ተጠናክሮ ይቀጥላል። የሀዲያ ዞን ምክትል አስተዳዳሪ ዶክተር በፈቃዱ ወልዳና በበኩላቸው የክልሉ የፖለቲካና አስተዳደር ከተማ የሆነችው ሆሳና ሰላሟን አስጠብቃ የቆየች ከተማ እንደሆነች ተናግረው የዜጎችን የቤት ፍላጎት ለማሟላት በከተማው የተለያዩ አካላትን ላቀፉ 75 ማህበራት ቤት መስሪያ ቦታ ማስተላለፍ መቻሉን አንስተዋል። ሆሳና የአዲስ ማዕከላዊ ኢትዮጵያ ክልል የፖለቲካና አስተዳደር መቀመጫ ከሆነች ወዲህ ዜጎች ምቹ ሰላሟን አስከብራ ቀጥላለች። የዜጎችን የቤት ፍላጎት ለመፍታት ቀላል የማይባል ጉዞ በመሄድ የዜግነት ግዴታ በመወጣት ላይ ትገኛለች። እዚሁ ባጀት ዓመት ለ75 ማህበራት መሬት ማስተላለፍ ስራ በዚሁ ዓመትም ተላልፏል። የሆሳና ከተማ አስተዳደር ምክትል ከንቲባና ስራ እድል ፈጠራና ኢንተርፕራይዞች ልማት ጽህፈት ቤት ኃላፊ አቶ ኤርሚያስ ባፋ በበኩላቸው በከተማዋ ከዚህ ቀደም መሬት በማስተላለፍ ለ1200 ማህበረሰብ የቤት መስሪያ ቦታ ማስተላለፍ መቻሉን ገልጸው መሬት ውድ ሀብት በመሆኑ በአግባቡ መያዝና መጠቀም እንደሚገባ ጠቁመዋል። ለተወጣጡ አመራር 5 ማህበር ከክልል እንዲሁም ወደ ከተማችን ቀይ ለቀው ለመጡት 5 ማህበር በድምሩ ለ160 ተጠቃሚዎች መሬት የሚተላለፍበት ዕለት ነው። እንደሚታወቀው መሬት በታዳጊ ሀገሮች ውድ ሀብት በመሆኑ አሁን የሚተላለፈውም ውስን መሬት ሳይባክን ወደ ጎን ሳይሆን ወደ ላይ በማሳደግ ለሌሎች የሚተርፍ ተደርጎ ሊሰራ ይገባል። በመጨረሻም በሆሳና ከተማ የጦ ቀበሌ የተዘጋጀ ቦታ ለማህበራቱ ርክብክብ ተደርጓል ሲል ባልደረባችን ሙሉ ዓለም ቀጭኔ ዘግቧል።